ሰላም ሰላም፣ እንዴት ናችሁ ውድ የነጋቲው ቤተሰቦች? እንኳን ተመልሳችሁ ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ የምንማረው አፋን ኦሮሞን በአማርኛ እንደተለመደው ማለት ነው። በጣም ጠቃሚ የሆኑ ቃላትና ንግግሮችን አፋን ኦሮሞን ልንማር የሚያስፈልጉንን ወይንም ልክ እንደ አፍ መፍቻ ቋንቋ ልንናገረው እንድንችል የሚረዱንን ቃላትና የተለያዩ ሀረጋትም ሊሆኑ ይችላሉ፣ እንደዚሁም የተለያዩ አረፍተ ነገሮችን እንማማራለን ማለት ነው። ስለዚህ አዲስ የሆናችሁ ሰብስክራይብ ማድረጋችሁን እንዳረሱ፣ እንዲሁም ደግሞ የደውል ምልክቱን በመጫን ኦል የሚለው ላይ አርጉ ማለት ነው። ሁሌ የሚለቀው ቪዲዮ እንዲደርሳችሁ ማለት ነው። አሁን ወደ ትምህርታችን እንገባለን። ቪዲዮን ላይክ በማድረግ ጀምሩ። ሀሳብ አስተያየት ካላችሁ ደግሞ ጻፉልኝ ማለት ነው። ምን ይላል? አንደኛው አኒ ገመደ አለ። እኔ ደስተኛ ነኝ። እኔ ደስተኛ ነኝ። አኒ ገመደ አለ። እኔ ደስተኛ ነኝ። ገመደ አለ ስል የሰው ስም ነው። ብዙ ጊዜ እንደዚህ የሚመጣው የሰው ስም ገመደ የሚባል ስም አለ፣ ግን እዚህ ጋር እንደ ስም አይደለም የምትወስዱት ማለት ነው። እኔ ገመደ አለ፣ እኔ ደስተኛ ነኝ። ሺን ገመዱ። እሷ ደስተኛ ናት። እሷ ደስተኛ ናት። ሺን ገመዱ። ጀነቹላ ከንቲአኑ የሚቀጥለው አኒገመደ እዚህ ጋር ይቅርታ፣ ከስራውን አንድ የጨመርኩበት ኢኒ ገመዳሚቲ። እሱ ደስተኛ አይደለም። ኢኒ ገመዳሚቲ እሱ ደስተኛ አይደለም። ቤኩ ማወቅ። ኢሼ ቤክታ። እሷን ታውቃታለህ ለማለት ስንፈልግ ማለት ነው። ኢሼ ቤክታ እሷን ታውቃለህ። ኢሳን ኒቤክታ እነሱን ታውቃለህ። በርባችሳል አስፈላጊ ነው። በርባችሳል። በርባችሳሚቲ ሁለተኛ ላይ ያለው ማለት ነው። በርባችሳሚቲ አስፈላጊ አይደለም። ኛኒ ነማፍ በርባችሳል። ምግብ ለሰው አስፈላጊ ነው። ምግብ ኛታ ለሰዎች ነማፍ በርባችሳል አስፈላጊ ነው። ኛኒ ነማፍ በርባችሳል ምግብ ለሰዎች አስፈላጊ ነው። የሚቀጥለው ሂርያ ጓደኛ ኢኒ ሂርያ ኮቲ
እኒህ ሪያኮት እሱ ጓደኛዬ ነው። እሱ ጓደኛዬ ነው። ይሽን ሪያኮት ይሽን ሪያኮት እሷ ጓደኛዬ ናት። እሷ ጓደኛዬ ናት። ይሽን ሪያኮት ኦኬ። የሚቀጥለው ኢሳን ሪያ ሪዮታ ኮቲ ኢሳን ሪዮታ ኮቲ ኢሳን ሪዮታ ኮቲ እነሱ ጓደኞቼ ናቸው። እነሱ ጓደኞቼ ናቸው። ኢሳን ሪዮታ ኮቲ ኢኒ ሪያ ኮቲ። መጨረሻ ላይ ያለው ደግሞ ኢኒ ሪያ ኮቲ እሱ ጓደኛዬ ነው። እሱ ጓደኛዬ ነው። ኢኒ ሪያ ኮቲ ቢሻን ውሃ ውሃ ነው። ውሃ ነው የሚባለው ግን ይቅርታ ከተሳሳትኩ፣ ብቻ ውሃ ትረዳላችሁ ብዬ አስባለሁ። ቢሻን ውሃ ቢሻን ኒበርባዳ ውሃ ትፈልጋለ። ቢሻን ኒበርባዳ ውሃ ትፈልጋለ። ቢሻን ኒበርባዳ ውሃ ትፈልጋለ። እሺ ሌላው ቢሻን ናፍኪን ቢሻን ናፍኪን ቢሻን ናፍኪን ውሃ ስጠኝ። ውሃ ስጠኝ ማሎ ኢቦ ዲንጅራ ቢሻን። ይሄ ደግሞ በመጨረሻ በኩል አራተኛ ላይ ያለው ማለት ነው። ማሎ ኢቦ ዲንጅራ ቢሻን እባክህ ጠምቶኛል ውሃ። አንዳንዴ ሰዎችን እንደዚህ እንላለን አይደል? እባክህ ውሃ ጠምቶኛል ውሃ፣ ወይንም እባክህ ጠምቶኛል ውሃ እንላለን። ስጠኝንም ሳይሆን ስጠኝን ማለት እንችላለን። እዚህ ጋር እባክህ ጠምቶኛል ውሃ ስጠኝ ማለት እንችላለን። ግን እባክህ ጠምቶኛል ውሃ እንላለን። ማሎ ዲቦ ዴንጅር ቢሻን ማሎ ዲቦ ዴንጅር ቢሻን እንላለን። ሌላው ቆርቻ ቆርቻ መድኃኒት ቆርቻ መድኃኒት ቆርቻ ነንበርባድ ቆርቻ ነንበርባድ መድኃኒት ቆርቻ ነንበርባድ መድኃኒት እፈልጋለሁ። ቆርቻ ነንበርባድ መድኃኒት እፈልጋለሁ። ቆርቻ ናፍኪን መድኃኒት ስጠኝ ወይንም መድኃኒት ስጪኝ። ቆርቻ ናፍኪን መድኃኒት ስጠኝ ወይንም ስጪኝ። ቆርቻ ናፍአጀጅ መድኃኒት እዘዝልኝ። እዚህ ጋር ይቅርታ አማርኛውን በስተክል አልጻፍኩትም። መድኃኒት እዘችልኝ እዘዝልኝ ብላችሁ አስተካክሉት። መድኃኒት እዘዝልኝ ወይንም እዘዥልኝ። ቆርቻ ናፍአጀጅ። የሚቀጥለው ፈያ ፈያ ማለት ጤና ፈያ ጤና ፈያንኬ አከም ጤና እንዴት ነው። ፈያንኬ አከም ጤና እንዴት ነው። ፈያንኬ ሰን አከም ጤንነታቸው እንዴት ነው። ፈያንኬ ሰን አከም ጤንነታቸው እንዴት ነው። ፈያ ቀብዳ ጤና አለ። ይህ ነገር ሰዎች ሲናደዱም ሲጣሉም ይጠቀሙበታል። በእርግጥ ፈያ ቀብዳ ሲጣሉ ጤና አለ ምናምን ይባላል። ፈያ ቀብዳ ጤና አለ ለማለት ነው። እንግዲህ ይሄ የሆነው ቪዲዮአችን እንደተመቻችሁ ተስፋ አደርጋለሁ። የምንማረው አፋን ኦሮሞን በአማርኛ የተለያዩ ቃላት እንዲሁም ሀረጋት እንዲሁም ደግሞ የተለያዩ አረፍተ ነገሮችን እንማራለን ማለት ነው።
በጣም ተጠቅመውበታላችሁ እስከ መጨረሻ ቪዲዮን ተከታተሉት። መጀመሪያ ምን ይላል? ቀላ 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 ማለት ቀጭን ማለት ነው። ቀላ ቀጭን ቀላ ቀጭን ቀል አ አ ቀላ ቀጭን አኒ ቀላ ባረፍተ ነገር ሲሆን ደግሞ አኒ ቀላ አኒ ቀላ አኒ ቀጭን ነኝ አኒ ቀጭን ነኝ ይሆናል። ኢሼን ፍርዶል ኢሼን ፍርዶል እሷ ወፍራም ናት እሷ ወፍራም ናት። ጅሩን አከም ጅሩን አከም ኑሮ እንዴት ነው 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 እንላለን። ጅሬኝ ኑልፋት ጅሬኝ ኑልፋት ኑሮ ይከብዳል ወይንም ኑሮ ከባድ ነው ለማለት ፈልጉ። ጅሬኝ ኑልፋት ጅሬኝ ኑልፋት ወይንም ጅሬኝ ጋሪ ጅሬኝ ጋሪ ኑሮ ጥሩ ነው ወይንም ቆንጆ ነው ለማለት ኑሮ ጥሩ ነው። ጅሬኝ ጋሪ ኑሮ ጥሩ ነው። ጅሬኝ ነመትቶል እዚህ ጋር መጨረሻ ላይ ያለው ደግሞ ጅሬኝ ነመትቶል ኑሮ ይመቻል። ከተመቻቹ ኑሮ ይመቻል ለማለት ጅሬኝ ነመትቶል ጅሬኝ ነመትቶል ኑሮ ይመቻል። ሌላው ሁበቴ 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 ተረዳ ተረዳ ነሁበቴ ነሁበቴ ተረዳህኝ ተረዳህኝ ነሁበቴ ነሁበቴ ተረዳህኝ ሁበዴር ሁበዴር ተረድቻለሁ ሁበዴር ተረድቻለሁ። ሌላው ሂንሁበኔ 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 አልተረዳሁም አልተረዳውክም ወይንም አልተረዳውም ሂንሁበን አልተረዳውም እንላለን ማለት ነው። ሌላው ኢስ ኢስ የት ኢስ የት ኢስ የት ኢስ ዲማጅርት ኢስ ዲማጅርት የት እየሄድክ ነው የት እየሄድክ ነው ኢስ ዲማጅርት የት እየሄድክ ነው ኢስ ጀርት የት ነው ኢስ ጅርት የት ነህ ኢስ ጅርት የት ነህ ኢስ ቱርት የት ነበርክ መጨረሻ ላይ ያለው ኢስ ቱርት የት እንደነበረ ለማጠየቃ የት ነበርክ ለማለት ኢስ ቱርት ኢስ ቱርት እንላለን ማለት ነው። የሚቀጥለው ማሊዳ ካን በርባ ማሊደ ካንን በርባት ምንድነው የምትፈልገው ማሊደ ካንን በርባት ምንድነው የምትፈልገው ማሊደ ካንን በርባት ማሊደ ካንን በርባት ማለት ምንድነው የምትፈልገው አባንኪ ኤኝ
አባን ኬኝ አባት ማን ነው? አባት ማን ነው? ሃቲኬ ኢኝ እናት ማን ናት? ሃቲኬ ኢኝ እናት ማን ናት? ሌላው በሸነነ መዝናናት። በሸነነ ማለት መዝናናት። በሸነነ መዝናናት። በሸነኑ በርባድ። በሸነኑ በርባድ። መዝናናት እፈልጋለሁ። መዝናናት እፈልጋለሁ። በሸነኑን በርባድ። በሸነኑን በርባድ። በርባድ የምትለው ቃል በጣም ታስፈልጋችኋለች እፈልጋለሁ ለማለት ነው። ኢዶን በሸነና ያዲም። ኢዶ በሸነና ያዲም። መዝናኛ ቦታ እንሂድ። ኢዶ በሸነና ያዲም። መዝናኛ ቦታ እንሂድ። ኦኬ፣ የሚቀጥለው ሚ ዋን ቶኩን ሲጋፈድ። እስቲ አንድ ነገር ልጠይቅ ወይንም እስቲ አንድ ነገር ልጠይቅሽ። ሚ እስቲ ዋን ቶኩ አንድ ነገር ሲጋፈድ ልጠይቅሽ። ነጋፈድ ጠይቅኝ። ነጋፈድ ጠይቅኝ። ወይንም ሌላ ደግሞ ኢሺ ጋፈድ እሷን ጠይቃት። ኢሺ ጋፈድ እሷን ጠይቃት። ኢሳ ጋፈድ እሱን ጠይቁ እሱን ጠይቀው። እዚህ ጋር ምቅርታ እዚህ ጋር ቀን ጠይቀ አርጓት እዛ ጋር ጠይቀው እሱን ጠይቀው። ይሰጋፈል እሱን ጠይቀው። ሌላው ኢሳን ጋፈል እነሱን ጠይቂያቸው። እነሱን ጠይቂያቸው። እናድን አነጋፈድ። ሌላው ደግሞ አነጋፈድ እኔን ጠይቂኝ። አነጋፈድ እኔን ጠይቂኝ። ይሄው ነው ማለት ነው። ፕሊስ ሰብስክራይብ ላይክ ሼር ይላል መጨረሻ። ሰላም እንዴት ናችሁ ውድ የነጋቲው ቤተሰቦች፣ እንኳን ተመልሳችሁ ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው አፋን ኦሮሞን በአማርኛ ይዤላችሁ ቀርብ ያለው አፋን ኦሮሞን በቀላሉ ልክ እንደ አፍ መፍቻ ቋንቋችሁ እንድትማሩ የሚያስችላችሁ ቻናል ነው ማለት ነው። ስለዚህ አዲስ የሆናችሁ ሰብስክራይብ ማድረጋችሁን እንዳረሱ፣ እንዲሁም የደውል ምልክቱን በመጫን ኦል የሚለው ላይ በማድረግ ሁሌ የምለቃቸው ቪዲዮዎች ኖቲፊኬሽን ይደርሳቸዋል ማለት ነው። ስለዚህ ሰብስክራይብ አድርጉ። ቪዲዮን ከወደዳችሁት ላይክ ማድረጋችሁን እንዳረሱ። ዛሬም እንደተለመደው መጀመሪያ ምንድን ነው የምንማረው? 15 በጣም ጠቃሚ የአፋን ኦሮሞ ቃላት። መጀመሪያ አፋን ኦሮሞም ሆነ ማንኛውንም ላንጉጅ ወይንም ቋንቋ ስንማር መጀመሪያ ቮካብለሪያችንን ማሳደግ አለብን። ቮካብለሪ ወሳኝ ነው፣ ወይንም ቃላቶች ወሳኝ ናቸው ማለት ነው። ጀቾኒ ባኢ በርባችሱ አፋን ኬኝ ጉዲሰቹ ፈቹ ይው እንደው። ስለዚህ አንደኛ ምን ይላል? ሃራ አዲስ ማለት ነው። ዋንተ ሃራ ቢል ለምሳሌ አንድ ሰው አዲስ ነገር አለ ማለት ነው። ሃራ አዲስ።
አዲስ አዲስ ሐራ በምሳሌ ስናይ ሞር ይገባናል ማለት ነው። ኢሽን ኡፈት ሐራ ቢተት ኢሽን ኡፈት ሐራ ቢተት እሷ አዲስ ልብስ ገዛች እሷ አዲስ ልብስ ገዛች እንላለን። ሁለተኛው ጀልቀበ ጀልቀበ መጀመሪያ ጀልቀበ ማለት መጀመሪያ ማለት ጀልቀበ መጀመሪያ ኩኒ ሆጂኮ ጀልቀባት ኩኒ ሆጂኮ ጀልቀባት ይህ የመጀመሪያ ስራይ ነው ይህ የመጀመሪያ ስራይ ነው። ንቀጥለው ሶስተኛው ዱማ ማለት መጨረሻ ማለት ነው። ዱማ መጨረሻ ኩኒ ኢሰዱማ ኮት ምሳሌው ዱማ ማለት መጨረሻ ነው። ዱማ እስቲ በሉ ብዙ ጊዜ ዳ የሚል ቃል የአማርኛ ተናጋሪዎችን በጣም ያስቸግራል። ዱማ ዱማ እንደምትሉ ተስፋ አረጋለሁ ግን ዱማ በሉ ዱማ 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 ለማለት ሞክሩ ማለት ነው። ያው በጊዜ ሂደት ይመጣል ማለት ነው። ምሳሌው ዱማ ኩኒ ኢሰዱማ ኮት ኩኒ ኢሰዱማ ኮት ይህ የመጨረሻዬ ነው ይህ የመጨረሻዬ ነው ኩኒ ኢሰዱማ ኮት ይህ የመጨረሻዬ ነው እንላለን። አራተኛው ዴራ ዴራ ረጅም ወይንም ረጅም ረጅም ዴራ ረጅም ወይንም ረጅም እንላለን። ከራን ኩን ዴራር ይህ መንገድ ረጅም ነው ይህ መንገድ ረጅም ነው ይህ መንገድ ረጅም ነው እንላለን። አምስተኛው ጉዳ ትልቅ ትልቅ ነገር ምን እንላለን ማለት ነው። ጉዳ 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 እንላለን። ጉዳ ማለት ትልቅ ጉዳ ትልቅ ነመ ጉዳ ከበጅ አሁን ብዙ ጊዜ ምን ይባላል ትልቅ ሰው አክብር ይባላል አይደል? ነመ ጉዳ ከበጅ ትልቅ ሰው አክብር ነመ ጉዳ ከበጅ ትልቅ ሰው አክብር። ስድስተኛ ጥቃ ማለት ደግሞ ትንሽ ጥቃ ትንሽ ጥቃ ጥናም ሊሆን ይችላል አንዳንዴ ጥቃም ይባላል። ጥቃ ትንሽ አኒ ኮንኮላታ ጥቃ ቀብ አኒ ኮንኮላታ ጥቃ ቀብ እኔ ትንሽ ተሽከርካሪ አለችኝ እኔ ትንሽ ተሽከርካሪ አለችኝ እንላለን። ሰባተኛው ካንቢራ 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 ማለት ሌላኛው ወይንም ሌላ ካንቢራ ማለት ሌላኛው ወይንም ሌላ ለምሳሌ ሲና ካንቢራ ነቲን ቢላቹ አንድ ሰው ወይንም ሌላ ታሪክ ንገረኝ ሲና ካንቢራ ነቲን ሌላ ታሪክ ንገረኝ ሲና ካንቢራ ነቲን ሌላ ታሪክ ንገረኝ። ስምንተኛው ዱሎማ ያረጀ እዚህ ጋር ይቅርታ ምን ብዬ ነዛፍኩት ያረጀ እኔ ያልኩት ያረጀ ብላችሁ አስተካክሉት ወይንም የቆየ ዱሎማ ማለት ያረጀ ወይንም የቆየ ማለት። ለምሳሌ ማንኩን ዱሎማ ብል ይህ ቤት ያረጀ ነው አልኩ ማለት ነው። ማንኩን ዱሎማ ይህ ቤት ያረጀ ነው አልኩ ማለት ነው። ዘጠነኛው ምን ይላል ስሪ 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 ማለት ምን ማለት ነው? ትክክል ትክክል የሆነ ነገር ምን እንላለን ማለት ነው። ስሪ ስሪ እንላለን ማለት ነው። ትክክል የሆነ ነገር ስሪ ኩኒ ለኮፍሰ ስሪ ኩኒ ለኮፍሰ ስሪ ይህ ትክክለኛ ቁጥር ነው
ይህ ትክክለኛ ቁጥር ነው። ለኮርስ ያው ቁጥር ማለት ነው። ስሪ ማለት ትክክለኛ ማለት ነው። አስረኛ አደ። አደ ማለት የተለየ የተለየ አደ የተለየ። እኒ ነም አደተ ኢለ እሱ የተለየ ሰው ነው። እኒ ነም አደተ ኢለ እሱ የተለየ ሰው ነው። አስራ አንደኛው ሙራሰ። ሙራሰ ማለት ጥቂት ማለት ነው። ሙራሰ ጥቂት። ጉያ ሙራሰ ናፍኬን። ጉያ ሙራሰ ናፍኬን ጥቂት ቀናት ስጠኝ። ጥቂት ቀናት ስጠኝ። ጉያ ሙራሰ ናፍኬን ጥቂት ቀናት ስጠኝ። አስራ ሁለተኛው ኡመተ ህዝብ። ኡመተ ህዝብ ፋይዳ ኡመታ ዱርሲ የህዝብን ጥቅም አስቀድም። ፋይዳ ኡመታ ዱርሲ ፋይዳ ማለት ጥቅም ነው። ኡመታ ህዝብ ነው ማለት ነው። ዱርሲ አስቀድም ማለት ነው። አስራ ሶስተኛው ፋይዳ። ፋይዳ መጀመሪያ ላይም እንዳየ ነው ማለት ነው። ጥቅም ፋይዳ ጥቅም። ሰው መርዳት ጥቅም አለው። ሰው መርዳት ጥቅም አለው። ነመገርጋሩን ፋይዳ ቀሩ። ነመገርጋሩን ፋይዳ ቀብ። ፋይዳ ማለት ምንድን ነው? ጥቅም ማለት ነው። አስራ አራተኛው በዳ። በዳ ማለት መጥፎ። መጥፎ ነገር ምን እንላለን? በዳ ወይንም ደግሞ እዚህ ጋር አልጻፍኩትም እንጂ የራ ማለትም እንችላለን ማለት ነው። መጥፎ ነገር በዳ ይወከን መጥፎ እንላለን። ጉያ በዳ ካልን መጥፎ ቀን። ጉያ በዳ ወይንም መጥፎ ቀን እንላለን። የመጨረሻውና አስራ አምስተኛው ወልፈካታ ተመሳሳይ። ተመሳሳይ ተመሳሳይ ወልፈካታ እንላለን ማለት ነው። ወልፈካታ አናፊ እሺን ፈተ ወልፈካታ ቀብን እኔና እሷ ተመሳሳይ ልብስ አለን። አናፊ እሺን እኔና እሷ ኡፈተ ልብስ ወልፈካታ ቀም ተመሳሳይ አለን። አናፊሽን ኡፈተ ወልፈካታ ቀም እኔና እሷ ተመሳሳይ ልብስ አለን። ይሄ ሆነው ማለት ነው። ቪዲዮአችን እንደወደዳችሁ ተስፋ አደርጋለሁ። በጣም እነዚህ ቃላቶች በጣም ጠቃሚዎች ናቸው። እንደምትጠቀሙበት ተስፋ አደርጋለሁ። አዲስ የሆናችሁ እንደተለመደው ሰብስክራይብ ማድረጋችሁ እንዳረሱ፣ እንዲሁም ደግሞ ቪዲዮን ከወደዳችሁ ላይክ ማድረጉ አይረሳም ማለት ነው።